በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምንዋላችሁ። ቸርነቱ ብዙ የሆነ በምሕረቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የምእመናን ስሞች የሚል ነው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር አንድ ላይ ያለውን በጸሎት መንፈስ ሆነ እናነባለን። አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቻሃለውና አትፍራ፣ በስምህም ጠርቻሃለው፣ አንተ የእኔ ነህ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ለሚያምኑህ ቸር፣ ለሚታመኑህ ከለላ የሆንክ እግዚአብሔር በዘመናት ሁሉ ታማኝነትህ አልተጓደለምና፣ ጻድቅ ፍርድህም ድሆችን ከትቢያ ላይ እያነሳ ትዕቢተኞችን ድል እየነሳ እናያለን፣ እንሰማለን፣ እናመሰግንሃለን። ባለዝናው እግዚአብሔር የመረጥካቸው ብሩካን የወደድካቸውም የክብር ካባ የደረቡ ወደ ራሴ ያቀረብካቸው በጸጋ የተንቆጠቆጡ የጠራሃቸው የተከበሩ ናቸውና ያንተ መሆን ከአንተ ጋራ መሆን በአንተ መሆን ዋጋ ስላለው እናመሰግንሃለን። የሁሉ ተስፋ የውሏችን መሰረት የአዳራችን ምክንያት የመክረማችን ተስፋ የዘላለም ቤታችን አንተ ነህና እናመሰግንሃለን። የተወደድከ አምላክ እግዚአብሔር ሆይ ሁል ጊዜ ወደ አንተ እንጸልይ ዘንድ መንፈሳችን እንድታተጋ በፊትህ ያለንን ሞገስና መወደድ ደግሞ አውቀን ከብቸኝነት ከመጣል ስሜት ከመረበሽ ተስፋ ከመቁረጥ እንድንወጣ ጸጋህን አብዛልን። የምንሰማው ይህ ቃል ለእነዚህ ለባሪያዎች ይህን ለሚሰሙ ሁሉ ሰላም፣ ደህንነት፣ የህይወት ጸጥታ እንዲያመጣ ደጅ እንጠናሃለን። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስን አሳድርብን። አስቡን ያሉ ወገኖቻችን እንድታስብ ሀገራችን ኢትዮጵያን በምህረት እንድትጎበኝ የተራበው እንጀራ እንዲቆርስ የተጠማ ውሃ እንዲያገኝ የተሰደደ እንዲመለስ የተፈናቀለ ከመኖሪያው እንዲደርስ ሰላም ያጣ ሰላም እንዲያገኝ አቤቱ እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረት በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የምእመናን ስሞች የሚል ነው። እኛ በእግዚአብሔር ዘንድ ማን ተብለን ነው የተመዘገብ ነው? እግዚአብሔር እኛን በማን ስም ነው የጻፈን? ስልካችንን ከላይ ወደ ታች ብናገላብጠው የሰዎችን ስም የከተብንበትን ሳጥኑን ብንከፍተው ሰዎችን በተለያየ ስያሜ ነው የምንጠራቸው። አንዱን በሙያው፣ አንዱን በንግዱ፣ አንዱን በእውቀቱ፣ አንዱን በማይረጉ በተለያየ ስም ነው የምንጠራው። እንደዚሁም አንዱን ደግሞ በቅርበቱ በፍቅሩ ደግሞ የመዘገብንበት አመዘጋገብ አለን። የእግዚአብሔርን ልብ ስንገልጠው እኛ ማን ተብለን የተመዘገብ ነው? እግዚአብሔር የእኛን ስም የያዘው ማን ብሎ ነው? ያንን ማወቅ የልብ ፍስሐ ነው። ያንን ማወቅ የሚያስደስት ነው። ያንን ማወቅ ቀቢጸ ተስፋን ድል የሚነሳ ነው። ስለዚህ 22ቱን ባለፉት ጊዜያት ተመልክተናል። 23ኛውን በዚህ ቀን እንጀምራለን። እግዚአብሔር ማን ብሎ ነው የሚጠራን? 23ኛ እግዚአብሔርን የተሸከሙ
በእግዚአብሔር ዘንድ ካሉን ስያሜዎች አንዱ እግዚአብሔርን የተሸከሙ የሚል ነው። እግዚአብሔርን ተሸክመን የምንኖር፣ እግዚአብሔርን ተሸክመን የምንወጣ የምንገባ፣ መለኮታዊ አደራ፣ መለኮታዊ ግዳጅ፣ መለኮታዊ ተጠያቂነት ያለብንን ሐዋርያው ቅዱስ ጳውሎስ ሲናገር ወንጌልን ባልሰብክ ወዮልኝ ብሏል። ወንጌልን የምንሰብከው ለሰዎቹ ብለን አይደለም፣ ከዕዳ ነፃ ለመውጣት ነው፣ ከተጠያቂነት ለማምለጥ ነው። እንኳን የዘላለም ሕይወት የሚጠብቀውን ወይም የዘላለም ሞት ያለበትን ሰው ይቅርና ወደ ተሰበረ ድልድይ እየገሰገሰ ያለ ሰውን፣ ወደ ተዘጋ መንገድ እየሄደ ያለ ሰውን፣ መንገዱ ዝግ ነው፣ መንገዱ አያደርስም፣ መንገዱ ሕይወት የለበትም ብሎ አለመናገርም በሕሊና ተጠያቂ ያደርጋል። ወንጌል የዘላለም ሞት አለ፣ የዘላለም እሳት አለ ብሎ ወደ ጥፋት የሚፋጠኑትን መመለስ ነው። ስለዚህ ወንጌል መስበክ ግዳጅ ነው። ወንጌል መስበክ ፈቃድ የማይጠየቅበት ግዳጅ ነው። ሀገር ሲጨነቅ፣ ድንበር ሲደፈር፣ ሕዝብ ሰላም ሲያጣ፣ ስርዓተ መንግስት ሲናጋ ወታደር ፈቃድ መጠየቅ አይችልም። ሚስቱን የማየት፣ ልጆቹን የመጎብኘት፣ ማህበራዊ ኑሮውን ማሳለጥ አይችልም። ወንጌል መስበክ ግዳጅ ነው። ከግዳጁ ማፈግፈግ ያስጠይቃል። አንዳንድ ጊዜ ሰዎች ስላልሰሙ ወደኋላ የማለት ምኞት አለን። ሰዎች ባይሰሙ ከነቢዩ ከኢሳይያስ ጋር ተባብረን ሰማይ ስሚ ምድርም አድምጪ ብለን ለሰማይና ምድር ለግዑዛኑ የመስበክ ግዳጅ አለብን። በመጨረሻው ቀን የምንጠየቀው በመጨረሻው ቀን ዋጋ የሚከፈለን በመጨረሻው ቀን ሽልማት የምናገኘው ምን ያህል ሰዎች ሰሟችሁ ተብሎ አይደለም፣ ምን ያህል ግዳጃችሁን ተወጣችሁ ተብለን ነው። ባሳመነው ሰው መጠን አይደለም፣ አደራችንን በተወጣ ነው፣ መልእክቱን ባስተላለፍ ነው መጠን እንጠየቃለን፣ ሽልማትን ክብርን እናገኛለን። ከተሰጡን ስያሜዎች አንዱ እግዚአብሔርን የተሸከሙ። ትንቢተ ኢሳይያስ ምዕራፍ 52 ቁጥር 11 እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ እልፍ በሉ፣ ከዚያ ውጡ፣ እርኩስንም ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐንም ሁኑ ይላል። የእግዚአብሔርን ዕቃ የምትሸከሙ፣ የእግዚአብሔር ዕቃ ቃሉ ነው። የእግዚአብሔር ዕቃ ወንጌል ነው። የእግዚአብሔር ዕቃ የተቀደሱ ምስጢራት ናቸው። እነዚህን የምትሸከሙ ከርኩስ ነገር ራቁ። ስለዚህ ለምእመናን ከተሰጡ ስያሜዎች አንዱ እግዚአብሔርን የተሸከሙ የሚል ነው። 24ኛ እግዚአብሔር የተሸከማቸው። በእርግጥ እግዚአብሔር ተሸክሞናል። በሁለት እግራችን እየተራመድን ነው። የምንራመደው ግን ሥላሴ መዳፍ ላይ ነው። እንኳን እኛ የቆምንባት መሬትም በሥላሴ መዳፍ ላይ ነው ያለችው። እግዚአብሔር ተሸክሞናል። እግዚአብሔር በኃጢአታችን ተሸክሞናል። እግዚአብሔር በማያልቀው ፍላጎታችን ተሸክሞናል። እግዚአብሔር በማይረካው ማንነታችን ተሸክሞናል። አማኝ ማለት እግዚአብሔር የተሸከመው ማለት ነው። ዘዳግም 32 ቁጥር 11 ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው በክንፎቹም አዘላቸው ይላል። ንስር ጫጩቱን ከመፈልፈሉ በፊት ጎጆውን ማሰናዳት ይጀምራል።
እሾሆቹን ራቅ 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 አድርጎ ይተክላል። በእሾሁ ላይ ቆዳ ያመጣና ቁርበት ያመጣና ይወጥራል። ሙቀት በጎጆ ውስጥ ሲሆን እንቁላሉ ይፈለፈላል። እንቁላሉ ተፈልፍሎ ጫጩቶቹ በዚያ ሙቀት ውስጥ ካደጉ በኋላ ደጁን ሲያስቡ ብርድ ነው፣ በውስጥ ያለው ሙቀት ነው። ስለዚህም የጎጆ ነዋሪ ሆኖ ለመቅረት ይወስናሉ። በዚህ ጊዜ ንስር ጫጩቶቹን በረራ ለማለማመድ ያንን ሙቀት ይነሳቸዋል። ቁርበቱን መንቀል ይጀምራል። ቁርበቱ ሲነቀል እሾሁ መውጋት ይጀምራል። ስለዚህም ከጎጆ ለመውጣት ይፈልጋሉ። ከጎጆ ለመውጣት ሲያስቡ በውድቅስ የሚል ስጋት አለባቸው። ስለዚህም ከውድቀታቸው ስር ክንፉን ይዘረጋላቸዋል። በውድቅም እማርፈው እናቴ አባቴ ትከሻ ላይ ነው ብለው ይተማመናሉ። እግዚአብሔር ሕዝቡን ከግብፅ ምድር አውጥቶ ሕይወትን ያለማመዳቸው ልክ እንደ ንስር ነው። እግዚአብሔር ሕይወትን የሚያለማምደን መጀመሪያ በሙቀት እንድንወለድ አድርጎን ነው። በታላቅ መንፈሳዊ እንክብካቤ፣ በታላቅ መወደድ፣ በታላቅ ቀረቤታ እንድንወለድ ያደርገናል። ከዛ በኋላ እግዚአብሔር ያንን ሙቀት ይነሳናል። ሕይወትን እንድንለማመድ፣ አገልግሎትን እንድንለማመድ፣ ራእይ እንድንለማመድ፣ የሰማዕትነትን መንገድ እንድንለማመድ እግዚአብሔር ያንን ሙቀት ይነሳናል። ስለዚህ እሾሁ መዋጋት ይጀምራል። ከእሾሁ ውጊያ ለመዳን በግድ ሕይወትን እንለማመዳለን። ለቅዱስ ጴጥሮስ እንደተነገረው ነው፣ በሸመገልህ ጊዜ ወደማትወደው ትወሰዳለህ፣ ትሄዳለህ ብሎታል። ወደማትወደው ሞት እኔን ወደ ካድክበት ሞት ወደዛ ትወሰዳለህ። አዎ ለምእመናን ከተሰጡ ስያሜዎች አንዱ እግዚአብሔር የተሸከማቸው የሚል ነው። እግዚአብሔር ተሸክሞናል። እግዚአብሔር በውድቀታችን ስር ተነጥፏል። በወድቅስ የሚል ስጋት አይገባንም። በወድቅስ የሚል ፍርሃት አያጠቃንም። ለምን ስንል እውድቀታችን ስር የተዘረጋው የሚያለማምደን አምላካችን ነው። ብንወድቅም የምናርፈው እሱ ክንፎች ላይ ነው። እግዚአብሔር የተሸከማቸው። በእርግጥም በእግዚአብሔር ትከሻ ላይ ተሳፍረን ብዙ ክፉ ቀኖችን አልፈናል። አንዳንድ ቦታዎች ላይ በእግራችን እንራመዳለን። በእግራችን የማንዘለው ቦታ ላይ ጌታ ትከሻው ላይ አሳፍሮ ያሻግረናል። 25ኛ የእግዚአብሔር ደካሞች ለምእመናን ከተሰጡ ስያሜዎች አንዱ ነው። የእኔ ደካሞች ማለት ነው። ትንቢተ ኢዩኤል ምዕራፍ 3 ቁጥር 10 ላይ ማረሻችሁን ሰይፍ ማጭዳችሁንም ጦር ለማድረግ ቀጥቅጡ፣ ደካማውም እኔ ብርቱ ነኝ ይበል። ደካማውም እኔ ምንድን ነኝ ይበል? ብርቱ ነኝ ይበል። አዎ የእግዚአብሔር ደካሞች እናመነታለን። አዎ እናመነታለን። ቅዱስ ጳውሎስ እንደተናገረው ግን ተስፋ አንቆርጥም። እንንገዳገዳለን። አዎ ግን አንወድቅም። መሰረታችን ያረገርጋል። አዎ ግን አንሰጥምም። እርምጃችን ይቀንሳል። አዎ ይቀንሳል፣ ግን አንቆምም። ሰዎች የሚሉንን እግዚአብሔር አይለንም። ሰዎች ይሄ ደካማ ይሉናል፣ እግዚአብሔር የኔ ደካማ ይለናል። ክርስትናችንን ስንጀምር ብዙ ሰዎች የመላምት ሀሳብ ይሰነዝራሉ። ጠባያቸው ነው፣ ጠባይዋ ነው፣ ጠባዩ ነው። አንድ አዲስ ነገር ሲያገኝ ስታገኝ በስሜት ትጋጋላለች፣ ይጋጋላል፣ አሁን ይተወዋል ይላሉ። የምንደሰተው በማንተወው እግዚአብሔር አይደለም፣ በማይተወን እግዚአብሔር ነው። የምናምነው አሁንም ጉዟችንን ለመጨረስ የምንታመነው አሁንም በማንተወው እግዚአብሔር ሳይሆን
በማይተወን እግዚአብሔር ነው። እግዚአብሔር ከፍጥረቱ ጋር ቃል ኪዳን የሚያደርገው ለምንድን ነው? እኛ ስንደክም እሱ ለመቀጠል ነው። ቃል ኪዳን ማለት ሲቆም የሚቆም ማለት አይደለም። ምናገረው ግልጽ ማለት ሳንቲሙ ሲያልቅ የምታወሩበት ስልክ እዛው ያበቃል፣ ይቆማል። ቃል ኪዳን ማለት ክፍያ አይደለም። ቃል ኪዳን ማለት ጣልና ልጣል የሚል ጨዋታ አይደለም። ቃል ኪዳን እቁብ አይደለም። አንተ በደከመ ቀን በእኔ ብርታት ትኖራለህ ማለት ነው። ቃል የተገባባችሁ ትዳራችሁ ማለት ያኛው ሲያፈቅር እኛ የምናፈቅርበት፣ ያኛው ሲሰጥ እኛ የምንሰጥበት ብቻ አይደለም፣ ያኛው ሲያቆም እኛ የምንቀጥልበትም ነው። ቃል ኪዳን ማለት የቃል ኪዳን ጓዳችን ተመቶ ሲወድቅ እየተኮስን እየተዋጋን ነገር ግን እሱን ተሸክመን ወደ ማገገሚያው ስፍራ መውሰድ ነው። ከተሰጡን ስያሜዎች አንዱ የእግዚአብሔር ደካሞች። አዎ ብዙ ድካም ነበረን። የትላንቱ ድካማችን ቤተሰብ ይረብሽ ነበር፣ ጎረቤት ይረብሽ ነበረ፣ ሀገር ያውክ ነበረ፣ መንግስትን ያስጨንቅ ነበረ። የአሁን ድካማችን ግን እኛና እግዚአብሔር ጋር ብቻ ነው ያለው። ይሄ ድካማችንም ለምንድነው የቀረው ስንል ኃይል የኔ ሳይሆን ኃይል የእግዚአብሔር ነው እንድንል ነው። ሺህ ድካም ተወግዶ አንድ ቀርቶ ሊሆን ይችላል። እሱ የክርስቶስን ኃይል የምንለምንበት እነኛ የተወገዱትም በጉልበት የለካ አይደለም፣ በእሱ ጸጋ ነው እንድንልበት ነው። ለትህትና የሚቀሩ ድካሞች አሉ፣ ግን የእግዚአብሔር ደካሞች ነን። 26ኛ ጉበኞች። ጉበኞች በአጭር ቋንቋ ጠባቂዎች፣ የከተማ ዘቦች፣ አሻግረው የሚመለከቱ ማለት ነው። ጉበን ታውቃላችሁ? መቃን ጉበን እንላለን። እበሩ ላይ ያለው ነው። መቃኑ አለ፣ ጉበን አለ። ጉበኛ ከዛ ቃል የወጣ ነው። ጉበኛ ማለት የቤቱ አናት ላይ ማማ ተሰርቶለት ቁጭ የሚል ነው። ጉበኛ ሌላው ተኝቶ እሱ ይነቃል። ጉበኛ ሌላው ምን የጠላት መምጣት አይታየውም፣ እሱ ማማ ላይ ስላለ ባሻገር ጦር እየመጣ መሆኑን ያያል። ስለዚህም ጦር መጥቷል ብሎ መለከት ይነፋል፣ ንጉሥና ሕዝብን ይቀሰቅሳል። ጉበኛ ሌላው ሲተኛ የሚነቃ። እግዚአብሔር ሰዎች ጉበኞች ናቸው፣ የጸሎት ጉበኞች ናቸው። በጸሎት ሀገር ይጠብቃሉ፣ ትውልድ ይጠብቃሉ። ሁነትን ክስተትን ከዜና አይሰሙም፣ ባሻገር ይመለከታሉ። እየመጣ ያለውን ነገር በመንፈሰ እግዚአብሔር ይመረምራሉ፣ ስለዚህ ቀድሞ ይዘጋጃሉ። ዛሬ ቤተ ክርስቲያን ዘመኑን ከዜና ነው የምታውቀው፣ ከመንፈስ ቅዱስ መገለጥ ነው የምታውቀው። ጉበኝነት ያስፈልጋል። እየመጣ ያለውን ጠላት፣ እየመጣ ያለውን አጥፊ፣ እየመጣ ያለውን ትውልድ ገዳይ፣ እየመጣ ያለውን ስርዓት አፍራሽ ባሻገር አይቶ ማንቃት የጉበኛ ስራ ነው፣ የአማኝ ስራ ነው። የአማኞች ስማቸው ጉበኛ የሚል ነው። ኢሳይያስ 52 ቁጥር 8 እነሆ ጉበኞችሽ ጮኸዋል። እግዚአብሔር ወደ ጽዮን በተመለሰ ጊዜ አይን በአይን ይተያያሉና ድምፃቸውን ያነሳሉ፣ በአንድነትም ይዘምራሉ። አዎ ጉበኛው ሲጮህ መንቃት ከሆነ ለቅሶ ሳይሆን ዝማሬን የሚኖረው። ጉበኛው ሲያነቃ የሚተኛ ህዝብ የሚተኛ መንግስት ግን እድሉ መደምሰስ ነው። በደስታ ፈንታ ሐዘን፣ በወርቅ ፈንታ ማቅ የሚታጠቅ ነው። ኢሳይያስ 62 ቁጥር 6 ኢየሩሳሌም ሆይ ጉበኞችሽን በቅጥር ላይ አቁሜአለሁ፣ ቀንና ሌሊት ከቶ ዝም አይሉም። እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸና በምድርም ላይ ምስጋና እስኪያደርጋት ድረስ አትረፉ፣ ለእርሱም እረፍት አትስጡ ይላል። በቤታችሁ
በቤታቸው ፍላጎታቸውን የሚያሟሉ አንድ ጊዜ ተናግረው ዝም የሚሉ ልጆቻቸው አይደሉም። እሚጨቃጨቁ ናቸው። አባትነት እናትነት ደስታው ምን ይመስላችኋል? ከአንጀት አምጣ የሚለን መኖሩ ነው። ከአንጀቱ አምጣ ሲል በልጅ መደሰት አለ። ከአንጀቱ አምጣ ሲል በልጅ ሐሴት ማድረግ አለ። እግዚአብሔር ጭቅጭቅ ይወዳል። እግዚአብሔር ጭቅጭቅ ይወዳል። እግዚአብሔርን አለማሳረፍ ይገባናል። አቤት አቤት ማለት አለብን። ክፉ ዘመንን የሚያመልጥ ሰው ብልጥ አይደለም። ክፉ ዘመንን የሚያመልጥ ሰው ፈላስፋ አይደለም። ክፉ ዘመንን የሚያመልጥ ጸሎተኛ ነው። በመንገድም ስትሄዱ እግዚኦ መሐረነ ክርስቶስ በሉ። ስትቀመጡም እግዚኦ መሐረነ ክርስቶስ በሉ። አለማቋረጥ የእግዚአብሔርን ምሕረት ለምኑ። የሚጸልዩ ይሻገራሉ። ይህንን ዘመን ስናየው ለመሻገር አስቸጋሪ ዘመን ነው። ምን ያሻግራል? ሰባራውን ድልድይ ምን ይገጥመዋል ካላችሁ ጸሎት ይገጥመዋል። አቤት አቤት ባይ ያልፋል። 27ኛ የእግዚአብሔር ባልደረቦች ለምእመናን የተሰጠ ስም ነው። እገሌ እኮ የስራ ባልደረባዬ ነው ይባላል። ክርስቲያኖች የእግዚአብሔር ባልደረቦች ናቸው። የእግዚአብሔር የስራ ጓዶች ናቸው። ከኔ ጋር ነው ያላችሁት? የእግዚአብሔር የስራ ጓዶች ናቸው። ከእግዚአብሔር ጋር የሚሰሩ ናቸው። እግዚአብሔር አያግዙት ኃያል፣ አያማክሩት ጠቢብ። እንዴት ከእግዚአብሔር ጋር ባልደረባ ለመሆን ቻለ? መጽሐፉ ነው የሚለን የእግዚአብሔር ባልደረቦች ናቸው ይለናል። ስማችን የእግዚአብሔር ባልደረባ፣ ከእግዚአብሔር ጋር የሚሰሩ የሚል ነው። የስራ አይነት፣ የስራ መደብ የሚለው መታወቂያችን ላይ ያለው የእግዚአብሔር ባልደረቦች የሚል ነው። ዝሆን ድልድይ ይሻገራል። ዝሆን ድልድዩን ሲሻገር አንድ ትንኝ እጆሮ ላይ ተሰካች። ዝሆኑ ድልድዩ ላይ ሲደርስ ድልድዩ አረገረገ። ዝሆኗ በጆሮ ቀረብ ብላ ድልድዩን አነቃነቅ ነው አለችው። ትልቁ ድርሻ የእግዚአብሔር ነው። ድልድዩን አነቃነቅ ነው ለማለት ግን ፈቅዶልናል። ክብር ምስጋና ለእርሱ ይሁን። እኛ ስንሰብክ ብንውል የሰውን ልብ መንፈስ ቅዱስ ካልከፈተ ምንም ንቅንቅ አናደርገውም። የእግዚአብሔር ግን ምንድን ነን? ባልደረቦች ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይላል። ስለዚህ መታወቂያችን ላይ ያለው የስራ መደብ ሲል ከእግዚአብሔር ጋር የሚሰራ ለካ አስራት በኩራት ማውጣት ከእግዚአብሔር ጋር መስራት ነው። መስበክ ለካ ከእግዚአብሔር ጋር መስራት ነው። እንግዶችን መቀበል ለካ ከእግዚአብሔር ጋር መስራት ነው። የእግዚአብሔር ባልደረቦች ነን። 28ኛ የእግዚአብሔር እርሻ። የእግዚአብሔር እርሻ መቼም መሰልጠን ብለን ስናስብ ሁላችንም እርሻ የሌለበት ጭቃ የሌለበት ሀገር ማየት ነው አይደለም? መሰልጠን ማለት በድንጋይ በእብነበረድ የተወለወለ ከተማ ሀገር ማየት ነው። ወገኖቼ ቆንጆ ሁሉ ቆንጆ ሆኖ የሚወጣው በገበሬው መቆሸሽ ነው። ገበሬ ጭቃ ውስጥ ባይጨማለቅ ይሄ ሁሉ ቁመና ያለው ሰው አይታይም ነበረ። ለዚች ዓለም በዋናነት የሚያስፈልጋት ነገር እርሻ ነው። እኛ ገበሬዎች አይደለንም? አሁን በዚህ ክፍል ላይ በምናየው ክፍል ላይ የእግዚአብሔር እርሻ ነን። እግዚአብሔር ቃሉን በእኛ ላይ ይዘራል። ከዚያ በኋላ ፍቅርን እናበቅላለን፣ ማስተዋልን እናበቅላለን፣ ልግስናን እናበቅላለን። የእግዚአብሔር እርሻ ነን። ዘሪው ዘር ሊዘራ ወጣ ይላል። ዘሪው ዘር ሊዘራ የወጣው እልብ ላይ ነው።
ለምን የእግዚአብሔር እርሻ ስለሆነ እግዚአብሔር ቃሉን ልባችን ላይ ነው መዝራት የሚፈልገው። ቃሉ ለጆሮ ጥጋብ አልተላከም፣ ቃሉ ለልብ እርሻ የተላከ ነው። እግዚአብሔር እርሻ ስማችን ነው። ሁዳድ ታውቃላችሁ? ሁዳዴ ማለት ጾመ አርባ ምንድን ነው የሚባለው? ሁዳዴ ነው የሚባለው። ሁዳድ ማለት ሰፊ የመንግስት እርሻ ማለት ነው። መንግስት እርሻውን በሚያሳርስበት ጊዜ ከአዋቂ እስከ ህፃን ድረስ የመገኘት ግዳጅ አለ። ጾመ አርባ የንጉሥ ጾም ነው። እዚህ ላይ ከአዋቂ እስከ ህፃን ሁሉ መገኘት አለበት ሲሉት ጾሙን ምን አሉት? ሁዳዴ አሉት። እኛ የእግዚአብሔር ሁዳድ ነን። እኛ የእግዚአብሔር እርሻዎች ነን። 29ኛ የእግዚአብሔር ህንፃ፣ የእግዚአብሔር ህንፃ። ከተሞች ላይ ስትገቡ በእኛ ሀገር ብቻ አይደለም፣ በአፍሪካ ሀገርም፣ በእስያም፣ በአውሮፓም፣ በተለያየ ዓለም ላይ ህንፃዎች ምን አላቸው? ስም አላቸው። በአብዛኛው ህንፃዎች የግለሰቡን የባለ ሀብቱን ስም የሚገልጡ ናቸው። የገሌ ህንፃ፣ የገሌ ህንፃ፣ የገሌ ህንፃ። እገሌ ማን መሆኑን አናውቅም፣ ግን የገሌ ህንፃ የሚለውን ንባብ እናነባለን። አይን ማረፊያ ስለሚፈልግ የገሌ ህንፃ የሚለው ፊደል ላይ ያርፋል። እኛ የእግዚአብሔር ህንፃ ነን። እላያችን ላይ የተጻፈው የእግዚአብሔር ህንፃ የሚል ሰው ህንፃ ስላሴ ነው። እግዚአብሔር ያነጠው፣ እግዚአብሔር የወቀረው፣ እግዚአብሔር የቀባው፣ እግዚአብሔር ያጸዳው፣ እግዚአብሔር መኖሪያ ያደረገው፣ እግዚአብሔር ንብረቴ የሚለው ከፍ ብሎ የሚታይ የእግዚአብሔር ህንፃ ነን። ህንፃ አልሰራችሁ? እናንተ እኮ ራሳችሁ የእግዚአብሔር ህንፃ ናችሁ። የሚፈርሰው ህንፃ አይደለም፣ የማይፈርሰው የእግዚአብሔር ህንፃ ናችሁ። ቤተ ሰሪ ደም የለው ነው ምንለው አይደለ? እኛን ለመስራት ክርስቶስ ደሙን አፍስሷል። ደሙ እስኪያልቅ ድረስ አንጠብጥቧል። እኛ ህንፃ እንድንሆን የእግዚአብሔር ህንፃ። ህንፃ መሰረት አለው፣ ህንፃ ጉልላት አለው። እግዚአብሔር ከመሰረት እስከ ጉልላት ከጅምር እስከ መኖሪያነት ድረስ ደክሞብናል። ምናልባት በራሳችን ላይ ምንም እቅድ ላይኖረን ይችላል። ወዴት እንደምንሄድ እንዴት እንደምንኖር ጠፍቶን ሊሆን ይችላል። እግዚአብሔር ግን በእኛ ላይ ዓላማ አለው። ያለ ዓላማ ብትኖሩም እግዚአብሔር በእናንተ ላይ ዓላማ አለው። እኔ የእግዚአብሔር ህንፃ ነኝ፣ እኔ የእግዚአብሔር ውጥን ነኝ፣ እኔ የእግዚአብሔር ራዕይ ነኝ፣ እኔ የእግዚአብሔር ዓላማ ነኝ ማለት አለባችሁ። 30ኛ ድል ነሺ። በእውነት ድል ነሺ የሚለው ስያሜ ራእይ 2 ራእይ 3 ስታነቡት የምታገኙት ነው። ድል ለነሳው እንዲህ ይሆንለታል፣ ድል ለነሳው እንዲህ ይሆንለታል፣ ድል ለነሳው እንዲህ ይሆንለታል። ለሰባቱ አብያተ ክርስቲያናት በተላከው መልእክት ውስጥ ድል ለነሳው እግዚአብሔርን ማገልገል ዋጋ አለው። በጎነት ዋጋ አለው። በእግዚአብሔር ዘንድ የአንድ ብርጭቆ ውሃ ዋጋ አይጠፋም። እግዚአብሔር የማንም ውለታ ባለ ዕዳ አይደለም። ሽልማት አለ፣ ክብር አለ፣ የጽድቅ አክሊል አለ። ድል ለነሳው እግዚአብሔር ልጆች አንዱ ስማቸው ድል ነሺ የሚል ነው። በራእይ 2 በራእይ 3 ላይ ሰባቱ አብያተ ክርስቲያናትን መጀመሪያ ባላቸው ነገር ያመሰግናቸዋል፣ ሁለተኛ በጎደላቸው ነገር ይወቅሳቸዋል፣ ሶስተኛ መፍትሄ ይሰጣቸዋል፣ አራተኛ ካልተመለሱ ማስጠንቀቂያውን፣ አምስተኛ እሺ ካሉ ሽልማቱን ይነግራቸዋል። ከማንም ሰው ጋር ስትነጋገሩ ከጉድለቱ አትጀምሩ፣ ትጣላላችሁ። የእግዚአብሔር መንገድ ከሙላቱ መጀመር ነው። ሰውየው ከሌለው ነገር ሳይሆን ካለው ነገር መነሳት ነው። ከዛ ወደ ሌለው ስትሄዱ እየተግባባችሁ ትመጣላችሁ። ከዚያ በኋላ ደግሞ ውጤቱን ማሳየት አለባችሁ። ድል ነሺ የምእመናን ስም ነው።
31ኛ ቅዱሳን በሐዲስ ኪዳን ላይ ክርስቲያኖች የሚለው ልዋጭ ስም ቅዱሳን የሚል ነው። በክብር ደረጃ ካየነው ክርስቲያን የሚለው ስም ነው የሚበልጠው። ምክንያቱም ክርስቶሳዊ ማለት ነው፣ የክርስቶስ ወገን ማለት ነው፣ ክርስቶስን የለበሰ ማለት ነው፣ ክርስቶስ በምድር ማለት ነው። ቅዱሳን ማለት የተለዩ ማለት ነው። ይሄ ስያሜ ለእስራኤላውያን ተሰጥቷል። ከግብፅ ምድር ተለይተው የወጡ ናቸው። ከፈርዖን ባርነት ተለይተው የወጡ ናቸው። ቅዱስ ማለት ራሱን ለአንድ ነገር የለየ ማለት ነው። ለአንድ አምላክ ራሱን የለየ ከዚያ በኋላ ለሌላ ነገር መዋል የማይችል እሱ ምን ይባላል? ቅዱስ ይባላል። በተለያዩ ድርጅቶች ውስጥ ስትገቡ ወንበሩ፣ ጠረጴዛው ቁጥር አለው፣ የተቆጠረ ነው። አንደኛ አይጠፋም፣ የተቆጠረ ነው። ሁለተኛ ከዛ ግቢ ወጥቶ ለሌላ ዓላማ መዋል አይችልም። ቅዱስ ማለት የተቆጠረ ነው። ከእግዚአብሔር አገልግሎት ውጭ ለሌላ መዋል የማይችል ማለት ነው። እግዚአብሔር ይመስገን። እኔ በክርስቶስ ደም ተቀድሻለሁ፣ ስለዚህም ለዚህ መዋል አልችልም ማለት አለብን። አይመቸኝም አትበሉ። ምክንያቱም የማይመቸው ሰው ዛሬ ነገ ይመቸዋል። ዓለምን በሚመለከት የኃጢአትን ግብዣ በሚመለከት እኔ አንድ ጊዜ ለክርስቶስ ተሰጥቻለሁ፣ ለሌላ መሆን አልችልም። ከዓለም ጋር የተለያየ ነው። ከዓለም ጋር የተለያየ ነው። በኩርፊያ ሕግ አይደለም፣ በሞት ሕግ ነው። የሞተ ወዳጃችን እንደገና መጥቶ እድርና እቁብ ይጠጣል የሚል ምንም ተስፋ የለንም። እንደውም ከዛ አልፈን ተስካሩ እናወጣለን። ያለመመለስ ድግስ እንደግሳለን። ዓለም ተስፋ እስክትቆርጥብን እኛም በዓለም ፍጹም ተስፋ እስክንቆርጥ መለየት አለብን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ይላል። ስለዚህ ቅዱሳን የሚለው አሁንም ለምዕመናን የተሰጠ ምንድን ነው? ስም ነው። እንደገና እኛ በዓለም ያለን ሰዎች፣ ገና ዓለም ከልባችን ያልወጣ ሰዎች፣ ገና እኛ ስንት አይነት ምኞት በውስጣችን የሚፈራረቅብን ሰዎች፣ እንዴ ታዲያ እነኚህ ወላጆች በሙሉ ልጃቸውን ቅዱስ የሚሉት በቅቶ ነው እንዴ? ምኞታቸው ነው፣ ደስታቸው ነው፣ ለእነሱ ልዩ ነገራቸው ነው። ስለዚህ ቅዱስ ይላሉ፣ ቅዱስዬ እያሉ ልጃቸውን ይጠራሉ። እግዚአብሔር ስለሚወደን ለቤተ ክርስቲያን አባላት ቅዱሳን የሚል ስም ሰጥቷል። 32ኛ ጻድቃን፣ 32 ቁጥር 1 ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ለቅኖች ምን ይገባል? ምስጋና ይገባል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ የሚለው በምድር ላሉ ጻድቃን ነው። በሰማይማ ደስ ይበላችሁ አይባልም፣ የደስታ ዓለም ነው። በዛኛው ዓለም ላይ ያለመደሰት መብት የለም። የመደሰት ጸጋ ብቻ ነው ያለው። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ጻድቅ ሰው ደስ የሚለው በማን ነው? በእግዚአብሔር ነው። ለቅኖች ምስጋና ይገባል። ለቀና ሰዎች አድናቆት መስጠት አለብን። ወገኖቼ ማድነቅ አለብን። በጠማማ ተክዘ ከዋልክ በቅኑ ሰውዬ ደግሞ መደሰት አለብህ። ጠማማውን ካወገዝ ቀናውን ሰው ማመስገን አለብህ። የቅንነት ምርኮኛ ነኝ፣ ስለ ቅንነት አመሰግናለሁ ማለት አለብን። ጻድቃን ለምዕመናን የተሰጠ ስም ነው። 33ኛ በደስታ የተሰበሰቡ፣ እግዚአብሔር ይመስገን። በኩርፌ አይደለም፣ በደስታ የተሰበሰቡ። በግዳጅ አይደለም፣ በፈቃድ በደስታ የተሰበሰቡ። ቤተ ክርስቲያን የሚመጣውን ሰው ይዩት። ነገ መስቀል ነው፣ ነገ ፋሲካ ነው፣
ነገ ጳራቅሊጦስ ነው አንድም ምን እንዳይቀር ተብሎ በሬዲዮ ሲነገር ሰምታችሁ ታውቃላችሁ? ለምን ይነገራል? የቄሱ ከግል ጉዳይ አይደለም። ሁሉ ሰው ለራሱ ነፍስ ይመጣል። በማስታወቂያ የሚመጣ ምእመንም ስሙ አማኝ አይደለም። የነፍስ ጥማት ነው ሊያመጣው የሚገባ። ማንንም የተጠማ ቢኖር ወደ እኔ ይምጣን የሚለው በግፊት አይደለም የሚመጣው። ጓደኛ ለማግኘት አይደለም የሚመጣው። በውጭ ሀገር ሰው ቤተክርስቲያን የሚሄደው ኢትዮጵያዊ ለማየት ነው። አንዳንዱ ደግሞ ብቻውን ፖለቲካውን ቢሎ አልደምቅ ይለዋል። ቤተክርስቲያን ሄዶ ከቅዳሴ በኋላ ያደምቀዋል። ማንንም የተጠማ ቢኖር እግዚአብሔር የመጠማት አምላክ የናፍቆት አምላክ ነው። እግዚአብሔርን መቼ ነው የምትረኩት? ስትጠሙት። አጼ ቴዎድሮስ በምድር ላይ የሚጣፍጥ ምግብ ምንድን ነው አሉ። አንዱ እንትን ነው አለ፣ አንዱ ዱለት ነው አለ፣ አንዱ ዝግን ነው አለ፣ አንዱ ሽሮ ነው አለ፣ በዛሬው ቋንቋ ደግሞ እንጠቀም ዛ፣ አንዱ ደግሞ እንደው ክትፎ ነው አለ፣ አንዱ ቁርጥ ነው አለ። አይደለም አሉ። ታዲያ ጃን ወይ ምንድን ነው? ሲርብ የተገኘ በምድር ላይ የሚጣፍጥ ምግብ ሲርብ የተገኘ ነው። ቃል እግዚአብሔር የሚጥማችሁ ጸጋ እግዚአብሔር ስትጠሙ ነው፣ ስትራቡ ነው። ካልተራባችሁ ካልተጠማችሁ አይጣፍጣችሁም። በደስታ የተሰበሰቡ ዕብራውያን 12 ቁጥር 22 ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። አይገርምም ወገኖቼ? ይሄ እኮ የሚጻፍላቸው የዕብራውያን ክርስቲያኖች መከራ ፈርተው ወደኋላ እየተመለሱ ያሉ ናቸው። ደርሳችኋል እኮ ሰማይ። ምንድነው ወደኋላ መመለስ? ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አይላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር። የሚገርም የሁሉ ዳኛ እግዚአብሔር። ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። የአቤል ደም ፍረድ ደሜን ከወንድም የተመራመር የሚል ነው። የክርስቶስ ደም ግን ለምህረት የሚጣራ ነው። ስለዚህ ከአቤል ደም ይልቅ የሚሻል ነው። ለምእመናን ከተሰጡ ስያሜዎች አንዱ በደስታ ምን ያሉ የተሰበሰቡ። 34ኛ በሰማያት የተጻፉ። በሰማያት ምን ያሉ የተጻፉ። በሰማይ ትልቅ መዝገብ ተቀምጦ መልአኩ ከወርቅ ቀለም በወርቅ ዘንግ እየነከረ እገሌ ብሎ የሚጽፍ ይመስላችኋል? በሰማይ ያለው የህይወት መጽሐፍ ሁላችን እንሰማለን። በህይወት መጽሐፍ ስማቸው የተጻፈ የሚል ቃል እንሰማለን። ምን ማለት ነው? በልበ ስላሴ የታወቁ ማለት ነው። አይደንቅም ወገኖች? ወልድ ቃል ነው። በአብ ልብ ላይ የተጻፈውን የእኛን ስም ይጠራል ማለት ነው። መንፈሱ ደግሞ ከእኛ ጋር ሆኖ እሺ ይላል፣ አቤት ይላል። በሰማያት የተጻፉ በሰማይ ተጽፈናል። ብዙዎቻችሁ ከብዙ ቦታ ተሰርዛችኋል። አንዳንዱ ከቤተ ዘመድ ተሰርዟል። አንዳንዱ ከእድር ተሰርዟል። አንዳንዱ ከስራው ተሰርዟል። ብዙ መሰረዞች አሉብን። በሰማያት ግን ተጽፈናል። ደስ አይልም ወገኖቼ? በጣም ደስ የሚል ነው። 35ኛ የበኩራት ማህበር። በኩራት 50ኛ ቀን ብለን የምንጠራው ወይም በግሪኩ ጴንጠቆስጤ ብለን የምንጠራው ነው። ጴንጠቆስጤ ማለት 50ኛ ቀን ማለት ነው። በምስጢር ትርጉሙ መንፈስ ቅዱስ ማለት ነው። እኛ አሁን እንደው ጴንጤ የምንላለን፣ አጠራሩም ትክክል አይደለም። እሺ ጴንጠቆስጤ ነው ብለን እናስበው፣ እነርሱም ደግሞ እኛን ጠራችሁ ብሎ ይናደዳሉ። እንዲም ጴንጠቆስጤ እኮ መንፈስ ቅዱስ ነው። ሰውም አቤት ሊልበት አይገባም። ከዚህ ያለው የሚሳደብበት አይደለም፣ ከዛም ያለው አቤት ብሎ የሚናደድበት አይደለም። ጴንጠቆስጤ የመንፈስ ቅዱስ ስም ነው። 50ኛ ማለት ነው።
በብሉይ ኪዳን አነጋገር የበኩራት በዓል ማለት ነው። የበኩራት በዓል ማለት ነው። ምን ማለት ነው? ፋሲካን ባከበሩ በ50ኛው ቀን የበኩራት በዓልን የእሸት በዓልን ያከብራሉ። አዝመራው የሚደርስበት ከእሸቱ ቅጥፍ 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 አድርገው ይሄ እኮ የሞተው የእህል ዘር ሕይወት ያገኘው ያበበው ባለብዙ ባለዘለላ የሆነው በአንተ ነው ተመስገን ይላሉ። ስለዚህ መንፈስ ቅዱስ በበዓለ ሃምሳ ወረደ። የፍሬው መንፈስ ቅዱስ ባለ ፍሬ የሚያደርገው መንፈስ ቅዱስ የዘጠኙ ፍሬ ባለቤት የሚያደርገው መንፈስ ቅዱስ በበዓለ ሰዊት በእሸት በዓል በበዓለ ጴንጠቆስጤ ወረደ። የበኩራት ማህበር ምን ማለት ነው? ለምስጋና የተሰባሰቡ። እሸቱ የማመስገኛ ርዕስ ነው። በእውነት እኛ ከሽፍትነት ወደ ባህታዊነት፣ ከዘማነት ወደ ንጹህነት፣ ከቀማኛነት ወደ ሰጪነት የመጣነንና ራሳችን፣ አካላችን፣ ኑሯችን፣ መለወጣችን የምስጋና ርዕስ ነው። የበኩራት ማህበር 36ኛ የጻድቃን መንፈሶች። የጻድቃን ምን መንፈሶች? ይህንንም ከላይ ካነበብነው ጥቅስ ላይ የምናገኘው። መንፈስ ብለን ስንናገር መገንዘብ ያለባችሁ መንፈስ ማለት ረቂቅ ማለት ነው። ቅዱስ መንፈስ አለ፣ እርኩስ መንፈስ አለ። ቅዱስ መንፈስ ጰራቅሊጦስ ነው፣ መንፈስ ቅዱስ ነው። እርኩስ መንፈስ አጋንንት ናቸው። መንፈስ ብለን ስንናገር አንደኛ ነፍስን አመልካች ነው፣ ነፍስ ረቂቅ አካል ናት። ሁለተኛ አካለ መላእክትን የሚገልጥ ነው። ሶስተኛ ራሱ እግዚአብሔርን የሚገልጥ ነው። መንፈስ እግዚአብሔር መንፈስ ነው ተብሎ ተጽፏል። ከነፍስ ርቀት የመላእክት ርቀት ይበልጣል። ከመላእክት ርቀት ህሊናቸው ይረቃል። ከህሊናቸው እግዚአብሔር ይረቃል። እነዚህ ሁሉ መናፍስት፣ እነዚህ ሁሉ ረቂቃን በጊዜ በቦታ የተለኩ ናቸው። ጽንፍ የለሽ ዘላለማዊ የሆነው መንፈስ እግዚአብሔር ነው። ስለዚህም መንፈሳቸው የዳነ መንፈሳቸው የጸደቀ መንፈሳቸው ከመንፈሱ ጋር የተባበረ ምእመናን የጻድቃን መንፈሶች ይባላሉ። አሁን በሰማይ ያሉ አባቶቻችን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ሐዋርያት፣ ነቢያት መንፈሳቸው ነው ያለው። በትንሣኤ አብሮ የተጋደለው ያገለገለው ስጋቸው ተነስቶ ከነፍስ ጋር ተዋህዶ መንግሥተ ሰማያትን ይወርሳል። 37ኛ ጽዮናውያን ወይም የጽዮን ወገኖች። ጽዮን ሁለት ነው። አንዲቱ ምድራዊ ናት፣ እስራኤል ላይ ያለች ነች። ጽዮን የምትባለው ዳዊት የቆረቆራት ከተማ ነች። የተቆረቆረችውም በጥቁር አለት ላይ ነው። ባለመናወጥ ነው የምትኖረው። እንደማይናወጥ እንደ ጽዮን ተራራ ይሆናሉ ይላል መዝሙር 124ን ስታነቡ። እማትናወጥ ከተማ ነች። በዘመናት ሁሉ ተራሮች መቀነስ፣ መናድ፣ መቦርቦር ገጥሟቸዋል። የጽዮን ተራራ እስካሁን እንደጸና ነው። መሰረቱ ጥቁር አለት ነው። ከዚህኛው ጽዮን ከተማ የሚበልጥ ሌላ የጽዮን ከተማ አለ። የዛ ወራሾች ነንና ጽዮናውያን እንባላለን። ኢትዮጵያውያን እንደምንባለው ባለ ሀገሮች ነን። ሀገር ቢነሱን እንኳ ሀገር አለን። 38ኛ የጽዮን መንገደኞች። ባነበብኩላችሁ ክፍል ላይ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ይላል። መድረስ ካለ ከፊቱ ምን አለ? መንገድ አለ፣ ጉዞ አለ። የጽዮን መንገደኞች ነን። ግባችን ምድራዊ አይደለም። ግባችን ስኬት አይደለም። ግባችን የዘላለም ሕይወት ነው። 39ኛ ማህበረተኛ። እኛ የእግዚአብሔር ምንድን ነን? ማህበር ነን። ማህበር ነን። የእግዚአብሔር ማህበር ነን። ይልቁንም ይላል ቀኑ ሲደርስ እያያችሁ
አብልጣችሁ ተሰባሰቡ ተገናኙ። ማህበረተኞች ነን። ክርስትና ሙሉ የሚሆነው ቤተ ክርስቲያን እንደ ስሟ የምትገኘው ስንሰባሰብ ነው። ክርስትናን በግላችን ማካሄድ ይቻላል፣ ግን የክርስቶስ የመስቀሉ ዓላማ ሙሉ አይሆንም። መስቀል ማለት ወደ ላይና ወደ ምንድን ነው? ወደ ጎን ነው። ወደ ላይ እኔ ከእግዚአብሔር ጋር መታረቄ ነው፣ ወደ ጎን ከምእመናን ጋር ማምለኬ ነው። መስቀሉ ከሌለ ክርስትና የለም። ስለዚህ ህብረትን ከተውኩኝ ክንፍ የለም፣ ወደ ጎን የተዘረጋ ነገር የለም። የቆመ አንድ የስልክ እንጨት ነው ያለው። ክርስትና መስቀል ላይ የተጀመረ በመስቀል የሚቀጥል ነው። ስለዚህ መሰብሰብ ያስፈልገናል። አርባኛ የተመረጡ ሮሜ 11 ቁጥር 5 እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። ቅሬታ ማለት ምን መሰላችሁ? ቅራሪ፣ የተረፈ፣ ከሞት ያመለጠ፣ የሞት ትራፊ ማለት ነው። በዚህ ዘመን በጸጋ የተመረጡ ምኖች አሉ? ቅሪቶች አሉ፣ ትንንሽ ቅሪቶች አሉ። እናቶቻችን በድሮ ቋንቋ ምን እንደምትሉ ስታረግዙ አላውቅም፣ እህቶቼ ቅሪት ነኝ ይላሉ። ገና ትንሽ ቅሪት ይዟል ማለት ነው። ከዚያ በኋላ ደም መርጋት አለበት፣ አጥንት መሰካት አለበት፣ ብዙ አሉ የሚቀጥሉ ነገሮች። ግን ቅሪት ነኝ እየተጀመረ ነው ጉዞ። እኛ የጸጋ ቅሪቶች ነን፣ ግን ምን ያልነን? የተመረጥነን እግዚአብሔር መርጦናል። ካልተመረጣችሁ በቀር ይህን ድምፅ ልሰሙ አትችሉም። ሮሜ 17 ቁጥር 14 ራእይ 17 ቁጥር 14 በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል፣ ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ ይላል። የተመረጡ አርባ አንደኛ በሰማያዊ ስፍራ የተቀመጡ እሱን እያብራራን ይህንን ክፍል ሶስተኛውን ክፍል እንደመድማለን። በሰማያዊ ስፍራ የተቀመጡ መላው የኤፌሶን መልእክትን ስትመለከቱ በሰማያዊ ስፍራ ስለመቀመጥ የሚናገር ነው። ንግሥቲቱ ቤተ ክርስቲያን በክርስቶስ ቀኝ ላይ አለች። ስለዚህም ኤፌሶን 1 2 3 4 5 6 እያላችሁ ስትሄዱ ቤተ ክርስቲያን ስላለችበት ስፍራ ስለ ወንበሯ ነው የሚናገረው። ወንበርን ማወቅ እንዴት ሙሉ እንደሚያደርግ እኛ ያለነው ምንም እንኳን በምድር ላይ ቢሆንም መንፈሳችን ያለው ግን በሰማያዊ ስፍራ በክርስቶስ ቀኝ አጠገብ ነው ያለነው። የቤተ ክርስቲያን መኖሪያዋ የክርስቶስ ቀኝ ነው። ስለዚህ ያለነው ከአየሩ፣ ከደመናው፣ ከህዋው፣ ከጨረቃ፣ ከፀሐይ በላይ በክርስቶስ ቀኝ ነው። ለምን መሰላችሁ? ክርስቶስ ራስ ነው። አካሉ ማን ነች? ቤተ ክርስቲያን ነች። ክርስቶስ ባለበት ቤተ ክርስቲያን አለች። ስለዚህ ክርስቶስ ያለው በየማነ አብ ነው፣ በአብ ቀኝ ነው። በዚያ ምእመናን በእምነት መቀመጣቸውን ማረጋገጥ አለባቸው። ለምንድን ነው ኤፌሶን መልእክት ይህን የሚያነሳው? አንዳንድ ሰው እኔ የኃጢአት ፈተና አለብኝ፣ እኔ የበደል ፈተና አለብኝ፣ ለእግዚአብሔር ማገልገል አልችልም፣ እንዲህ የሚባል ነገር አለብኝ፣ ለእግዚአብሔር ልገዛ አልችልም ይላል። የሚጠራው ነገር ሁሉ በዚህ ህዋ፣ በዚህ ደመና ከፀሐይ በታች የሰለጠነ ነው። ከፀሐይ በላይ ለሱ ኃይለኛ የሆነበት ነገር ኃይለኛ አይደለም። ስለዚህ አንተ ያለው በምድር ቢሆን ኖሮ ይሄ ኃጢአት ይይዝሃል ነው። የተቀመጥከው በየማን አብ ካለው ከጌታችን ከኢየሱስ ክርስቶስ ጋር ራስ ከሆነው ክርስቶስ ጋር አካል ሁነህ ነው። ወንበርህን ካወቅ ኃጢአትን ታሸንፋለህ። አይ ሌላ ጥያቄ አለኝ።
መናፍስት ብዙ አይነት ትንታኔ ነው ያለው። በዚህ ምን ከሰከሱ እንዲህ የሚባሉ አንዳንድ አጥማቂዎች አንዳንድ ፈዋሽ ነን የሚሉ የሚጠሯቸው ያጋንንት ዝርዝሮች አሉ። እንደው በጣም ከሁሉ የከፋው ደግሞ ይሄ ያየሩ መንፈስ ነው፣ ያየሩ አለቃ የሚባል ነው ብለን ደግሞ እንጠይቃ አይደለም። አው ባየር ላይ የሰለጠነ ኃይለኛ ካለ አንተ ከዛ በላይ ካየሩ መንፈስ ብቻ አይደለም ከመላእክት በላይ በየማን አብ ካለው ከክርስቶስ ጋር ነው ያለው። አናት ላይ አይደለም ያ መንፈስ ያለው፣ ያ አለቃ ያለው የእግርህ መጫሚያ ነው። ቦታችንን ስናውቅ ከፈሪሃ ሰይጣን ወጥተን በፈሪሃ እግዚአብሔር እናድራለን። ወገኖቼ እኔ ወጥቼ ቴሌቪዥን ከፍቼ ማስተማር አልችልም፣ ደሃ ነኝ። በዚህ ዘመን አጋንንት ግን ሰባኪንን በሚሉ ተፈቅዶላቸው ቴሌቪዥን ተዘርግቶላቸው ይሰብካሉ። ሰይጣን ቃለ መጠየቅ ይደረግለታል። ሰይጣን ጊዜ ተሰጥቶት በእግዚአብሔር አውደ ምሕረት ላይ ይናገራል፣ ይለፈልፋል። አንተ እኮ እያለህ መኖር አቃተን ይላል። አዎ እኔ እኮ እያለሁ ይላል ደግሞ አጥማቂው። ድገምልኝ ነው ወገኖቼ። እግዚአብሔር የመሰከረላቸው መላእክት የመሰከሩላቸውን ቅዱሳን አልፈን በአጋንንት ምስክርነት የሚቆሙ ሰዎች እናፍራ እንዴ? በእግዚአብሔር አውደ ምሕረት ላይ ሰይጣን የመናገር መብት የለውም። እግዚአብሔር ይገስጽ ብቻ ነው የሚባለው። ሰይጣን እውነት ቢናገር እንኳ ዓላማው ውሸት በመሆኑ እውነቱ ሐሰት ነው። እኛ በሰማያዊ ስፍራ ተቀምጠናል። ወገኖቼ በዓለም ላይ ያሉ ክርስቲያኖችን ዞራችሁ ጠይቁ። በመላው ዓለም ያለ ክርስቲያን ኢትዮጵያ ውስጥ ካለ ክርስቲያን በቀር ጋኔን አለብኝ ብሎ የሚያምን የለም። በአርባ በሰማንያ ቀን ተጠምቆ መንፈስ ቅዱስ ያደረበት እንደ ሰይጣን ይኖርበታል። አለብኝ እኔማ የሚሉ ሰዎች አሉ። ሊኖርብን አይችልም። የሰይጣን ፈተና ሊኖር ይችላል፣ ውጊያ ሊኖር ይችላል። እኛ ግን መንፈስ ቅዱስ አድሮብናል። መንፈስ ቅዱስ ባለበት ሰይጣን ስፍራ የለውም። ማህደረ ስላሴ ነን። ስለዚህ የመጮህ ፕሮግራም ያለው ሰው ይሰርዝ። ለመጮህ የሚያስጮህ ሰው የሚፈልግ ሰው ካለ ጋኔን ስላለበት ስላለ ሰው ጤፍ 16 ሺህ ብር ስለገባ የሚጮህ ነው። ኑሮን የሚያስጮህ የክርስቶስን ስጋና ደም የተቀበለ ሰው መንፈስ ቅዱስ አለበት። አደራችሁን አምላካችሁን አታሳንሱት። እግዚአብሔር ትልቅ ነው። አምላካችን ትልቅ ነው። የበላነው ስጋና ደም ትልቅ ነው። በጥምቀት የተቀበልነው ያሜሮን ያ ቅብአተ መንፈስ ቅዱስ ትልቅ ነው። በሰማያዊ ስፍራ ተቀምጠናል። የባህሩ በሉ ያየሩ የሚል ስጋት የለንም። ሰይጣን መጫሚያችን ሆኗል። በጌታችን በኢየሱስ ክርስቶስ ኃይል ታጥቀናል። ክብር ምስጋና ለእርሱ ይሁን። አቤቱ አምላካችን እናመሰግንሃለን፣ ስለሰጠህን ጊዜ፣ ስለ በጎ በረከትህ እናደንቀሃለን። ጌታ እግዚአብሔር ይህንን ጊዜ ስላዘዝክልን በአንተ ዘንድ መጠሪያችን ምን መሆኑን ማን መሆኑን እንሰማው እናውቀው እናርፍ እንደሰት ዘንድ ስለፈቀድክልን ተመስገን። እንደ ቸርነት አሁንም ክብራችንን የምናውቅበትን የውስጥ አይናችንን አብራለን። በረከተ አብ በረከተ ወልድ በረከተ መንፈስ ቅዱስንም አሳድርብን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን።